ከምቀኝነት ከአይነቱ ልባችን ሲነጻ በእሱ እናልፋለን። ከእሱ ጋር ወደ እንዘምራለን። በዚህ ነው ቅዱሳን ዛሬ ጾታቸው የሚሰማላቸው። የእነሱ እንባ ዛሬ ለዚች ምድር ለዚች ሀገር በረከት ይሆናል፣ ጸጋ ይሆናል። አባታችንን ባላችን አቡነ እስትንፋሰ ክርስቶስን እናስባለን። በዚህ ዕለት ደገኛው የቅዱስ ሳሙኤል ዛሬ ይታሰባል። ደረሰ ደገኛው ከልበ አምላክ ዳዊት ጋር ሲገስጸው ሲቆጣው ሳኦልን ሲገስጽ የእግዚአብሔርን ድምፅ በየሰዓት በየደቂቃ ሲሰማ የነበረው ሳኦል ድካመ ሥጋን ትቶ ድካም የሌለባትን ዓለም የተጎናጸፈበት የወረሰበት ወደ አባቱ ወደ እግዚአብሔር እቅፍ የሄደበት ዕለት ይህንን ቀን እናስባለን እና የቅዱሳን ዛሬ መታሰቢያቸው ነው፣ ቀናቸው እናስባቸዋል። እሱ አባት እስትንፋሰ ክርስቶስን ስናስብ ታላቁን ነቢይ ሳሙኤልን እናስባለን። ረፍት ስለዚህ እነዚህ ሁላቸው እግዚአብሔር ድምፅ ይሰማል። ዳዊት በታላቅ ኃጢአት ምክንያት ወደቀ። ታላቅ ኃጢአት ወደቀ። በዚህ ሁለተኛ ሳሙኤል ምዕራፍ 11 ተጽፎ ይመናል። ዳዊት በታላቅ ኃጢአት ወደቀ። ከወደቀ በኋላ ድካሙን ይበልጥ ተሰምቶት ነበረ። የወደቀበት ድካም፣ በኃጢአት የተንገላታበት ድካም ተሰምቶት ነበረ። በመጀመሪያ ስለሱ ጽኑ ኃይል ያለው ተብሎለት የተመሰከረለት ዳዊት ተበደሉ፣ እግዚአብሔርን አስቀየረ። ወደ እስር ቤት ግባ አላለው። ለመብላት አልፈለገም። ዳዊት ዘንበል አለና አዎ በድያለሁ፣ ይቅር እንዲለኝ ወደ እግዚአብሔር ጸልዩ። አዎ በድያለሁ፣ ወደ እግዚአብሔር ምን ይበልልኝ፣ ጸልይልኝ፣ ይቅርታ እንዳለኝ፣ ምሕረት እንዳለኝ። በሳሙኤል ተንበርክኮ አለቀሰ። ዛሬ ኃጢአቶቻችንን ከእኛ ራስ ላይ የሚያስወግዱ አባቶቻችን እግራቸው ስር ስንወድቅ በአባ በመንበረ ንስሐዎቻችን እግር ስንመለከት ታላቅ ሸክም በላያችን ላይ የተጫነን ሸክም፣ የሚያስፈራን ሸክም በላያችን ሲወገድ ይሰማል። ልክ በድያለሁ፣ ኃጢአት ሰርቻለሁ፣ ሳሙኤል እባክህ ከእግዚአብሔር አስታርቀኝ ሲሉ እግዚአብሔር ኃጢአትን በደልህን አርቆና ከዚህ በኋላ ዳዊት አትበድል፣ እግዚአብሔርን አታስቀይም ገሰጸው። እንዲህ አይነት ነቢያት የነበሩበት ዘመን እየዘመሩ እየዘመሩ ሀገራችን ባዶ እንዳትሆን፣ ሰው አልባ እንዳትሆን እንጸልይ፣ እናለቅስ ይገባል። በፊቱ ተንበርክከን ጌታው ለሀገራችን ለምድራችን የሚያስተውል የሚያስጋልጥ ቅዱስ ሰው አባት ስጠን ያለን ልናለቅስበት ይገባል። ይህንን አተን ነው ዛሬ ውሻ የምንነካከተው ወንድሙን የሚገለው። እንዲህ አይነት መካሪ አባት ሰው የሚል የሚገብሱ የሚል አባት ስላጣ እንዲህ አይነት መካሪ አባት ሐዋርያ እንዲሰጠን ያሉትንም አባቶቻችን እንዲያጸናልን ልቦና አይምሮ ብሩ ጸጋ ሰጥቶ በበረከት እንዲጎበኙልን እንጸልይ ይገባል። ብሎ በሐሜት ውስጥ ተውጠን በሐሜት ውስጥ እንደው ጠልቀን ጭቃ ውስጥ በኃጢአት ጭቃ ውስጥ ገብተን መኖር የለብንም። ከምናማ ሌላ ነገር ከምንል እግዚአብሔር አምላካችንን ይህን ጸሎት እንዲህ የሚገስጽ አባት እንዲሰጥ ልንጸልይ ይገባል። እዚህ አምላካችን እግዚአብሔር እነዛን የቅዱሳንን
ጸሎታቸውን ሰማቸው፣ ሞታቸውን አደመጠ፣ መከራቸውን አዳናቸው። እግዚአብሔር ጻድቅ ነው፣ የኃጢአተኞችን አንገታቸውን ቆረጠ ይላል። የኃጢአተኞች አንገታቸው ኃጢአት የሚዘባበቱትም እግዚአብሔር ክብር ላይ የሚዘባበቱት እግዚአብሔር ጸጋ ላይ የሚዘባበቱት እግዚአብሔር አንገታቸውን ይቆርጣል። አይታችኋል። እግዚአብሔር ክብር ላይ የሚዘባበቱት ጎልያድ እግዚአብሔር የሚዘባበት እንዳይመስላችሁ እዚህ ለምድራችን እንድጸልይ ለምድራችን በረከት እንዲሆነ እግዚአብሔር ልንለምን ይገባል። አምላካችን በቸርነቱ ምሕረት ጠብቆ የጻድቃንን መከራቸውን ያሰበ መከራቸውን የተመለከተ እግዚአብሔር መከራ ተመልክቶ ስቃያችንን አይቶ በብዙ በረከት እንዲጎበኘ በብዙ ጸጋ እንዲሰጠን እግዚአብሔርን ከሁሉ ነገር ከሁሉ መከራ እንዲያድነን ፈቃዱ ይሁንልን። ያስተማረን የመከረን ሉለባህሪ እግዚአብሔር አምላካችን የተመሰገነ ይሁን። አንድ መዝሙር ዘምረን እግዚአብሔር ይመስገን።
ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም መከራ በዝቶ ተጨንቀናል፣ ድንግል ነይልኝ ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም መከራ በዝቶ ተጨንቀናል፣ ድንግል ነይልኝ ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም መከራ በዝቶ ተጨንቀናል፣ ድንግል ነይልኝ ተማጽነናል። ሕፃናቱ እንዳይበልጡ ሕፃናቱ አማልጅን ድንግል ማርያም የጌታዬ እናት ማርያም የበረከት ምንጭ የሰላም መከራ በዝቶ ተጨንቀናል፣ ድንግል ነይልኝ ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም